ተወዳጁ በእውነተኛ ህይወት ታሪክ ላይ ተመሰረተ ተከታታይ ትረካ ክፍል 5 ኤልሳ ከዳኛለች ብሎ አስቦ የማያውቀው ሄኖክ በሰማው ነገር ቅስሙ ተሰበረ። ህይወት አስጠላችሁ። ይሄኔ ማጨስና መጠጥ መጠጣት ጀመረ። ሄኖክ ሙሉ ለሙሉ ወደ ሱስ ሲገባ በቀን ከመያገኘው ገቢ ግማሹ ለሱስ ሲሆን የተረፈው ለአጎቱ ሚስታና የቤት ኪራይና ለሷ አንዳንድ ነገር መግዣ ይሰጣታል። በዛ መልኩ ግን ኑሮን መግፋት አልቻለም። ሃናም በጣም ተጣመም ጀመር። ግን በቂ ገንዘብ ስለሌለው በወቅቱ ህክምና አታገኘም። ልክ በሰባት ወሯ ለሊት ላይ ሃና በጣም ታመመች። ይሄኔ ሲነጋ በጠዋት ነፍስ አባቷን አስጠርታ ሄኖክን ከገባበት መጥፎ መስመር ወጥቶ እንዲማር 100,000 ብር ባንክ ያስቀመጠችውን ተናዘዘችለት። ሃና ገንዘቡን ያገኘችው መንግስት ወረሰን ላለችው ቤት ካሳ ተሰጥቷት ስለነበር ነው። ሄኖክ በግርምት እናቴ ይሄ ሁሉ ገንዘብ ካለሽ ታዲያ ለምን አልታከምሽም? ሲል ጠየቀ። ይሄኔ ሃና እንባዋ በጆሮዋ በኩል እየተንቆረቆረ ልጄ አንደኛ ገንዘብ እንዳለኝ ብነግርህ ለኔ አትልም ነበር። ልክ አሁን እንዳልከው በሽታዬ ላይድን ነገር በህክምና እንጨርሰው ነበር። ሁለተኛ ተቸግሬና ተጎሳቁዬ እንኳን ከልጅ በላይ እንደምትወደኝና ሳይኖርህ ስትንከባከበኝ ልጄ ደስታዬ ልክ አልነበረውም። ለዛም ነው እስካሁን የኖርኩት አለች። ሄኖክ ማመን አቃተው። የተኛችበትን አልጋ ጫፍ ላይ ቀርቅሮ አለቀሰ። በቃ ህይወት እንዲህ ነው። አንዳንዱ እንጥፍጣፊ ፍቅር ሳያስቀር አውጥቶ ይሰጣል። አንዳንዱ ደግሞ ስትሰጠው ብቻ ይሰጣል። አንዳንዱ ብትሰጠውም ባትሰጠውም ይነፍግሃል። ሃና በህይወት መቆየት አልቻለችም፣ አረፈች። ሄኖክ በምድር ላይ ያሉትን የሚወዳቸውን ነገሮች ሁሉ አጥቷል። የሚወደውን ለማግኘት ደግሞ የምትወደውን ሜላትን ልብ ሰብሯል። ለዛም ሃና ባወረሰችው ገንዘብ ምንም ቁም ነገር ሳይሰራበት እዛው ተወውና ሱሱን ገፋበት። በዚህ ወቅት ሴት ልጅ ቀርባ ስታዋራው ሁሌም ኤልሳና ያው ባስተያየቷ ትዝ ይለዋል። ከዛ ወዲያው የሌላ ሆና እነዛን ውብ ከንፈሮቿን በሌላ ወንድ ስትሳማቸው ያስበዋል። ይሄኔ ሴት ልጅ ከሃዲ ናት አልቀርብም ይላል። በዚህ አቋሙ ሲኖር አንድ ቀን ፊልም ሊከራይ ፊልም ቤት ይሄዳል። ይሄኔ አንዲት እድሜዋ ከሱ አንስ የምትል የቀይዳማ ቆንጂዬ ፍልቅልቅ ሴት ገና ሲገባ ከመቀመጫዋ ተነስታ በራሷ ምርጫ ፊልም ትሰጣለች። በጣም ተገርሞ እኔ መች ገና ጠየቅኩሽ ይላታል። ልጅቷም ቅልጥፍጥፍ ባለ ማራኪ አንደበቷ እኔ መረጥኩልህ ገና ሳትነግረኝ ምን እንደምትፈልግ አወቅኩ አለች። ለረጅም ጊዜ ሴት መቅረብ ፈርቶ የነበረው ሄኖክ ከቀን ወደ ቀን በልጅቷ መሳብ ጀመረ። ልጅቷ ጸሎት ትባላለች። እስከዛሬ ልብ ብሏት ባያውቅም አሁን ግን ልቡ ደንግጦላታል። እሷም ሆም ብላይ መስል እሱ የሚወደውን ቀድማ ታደርግለታለች። መቀራረባቸው በጨመረ ቁጥር የተሰበረውን ልቡን ትጠግንለት ጀመር። ከአንድ ዓመት በኋላ ሄኖክ ሱስ የሚባል ነገር እርግፍ አድርጎ ተወ። ከዛም የቀን በዲግሪ ፕሮግራም ትምህርት ጀመረ። እድሜ ለሃና። ልክ መለወጡን ሲያረጋግጥ ገንዘቡን መጠቀም ጀመረ። አንድ ቀን ታዲያ አፓርንት ወጥተው ወደ አንድ ድርጅት ተላኩ።
የመጀመሪያው ቀን ጸሎት አብራው ሄደችና ወደ ዋናው ቢሮ አንኳኩተው ገቡ። ይሄን የነበር ሄኖክ ተአምር ይመስል ባየው ነገር ደንግጦ ይቀረው። የቢሮው ኃላፊ የመጀመሪያ የልጅነት ፍቅሩ ኤልሳ ናት። ያየው እውነት ባይሆን ብሎ ተመኝቶ አይኑን ጨፍኖ መልሶ ገለጠው። ግን እውነት ኤልሳ ፊት ለፊቱ ቆማ እንባዋን ቆረቆራል። ካንደበቱ ቃል ማውጣት ተስኖት ፈዞ ቀረ። ጸሎትም ግራ ገብቷት አንዴ እሱን አንዴ እሷን ታያለች። ይሄኔ ኤልሳ እንዴት ግን አስቻለህ? እኔን ቶኝ በልጅህ እንዴት ጨከንክ? አለች ድምጿ እየተቆራረጠ። ይሄኔ ሄኖክ ክው አለ። ጸሎትም ልጅህ ብላ በድንጋጤ ወደቀች። ጸሎት ስትወድቅ ሁለቱም ተደናግጠው አነሷትና ምን ማድረግ እንዳለባቸው ግራ ተጋቡ። ይሄኔ የኤልሳ ጻፊ ሲጫጫው ሰምታ ስለነበር በፍጥነት ወደ ውስጥ በመግባት ጸሎት ላይ ውሃ ፈሰሰችላት። ጸሎት ግን አልነቃችም። ይሄኔ አምቡላንስ ጠርተው ወደ ሆስፒታል ወሰዷት። ዶክተሮቹም ኤልሳንና ሄኖክን ውጪ እንዲቆዩ ነግረዋቸው ስራቸውን ቀጠሉ። ይሄኔ ሄኖክ ወደ ኤልሳ ተጠግቶ ባንቺ ነበር ህይወቴ መስመር መሳት የጀመረችው። ከዛም አንቺን አፍቅሬ ታወርኩና የሚወድኝን ስገፋና ስበድል ኖርኩ። ከዛ ፍቅርሽን አግኝቼ መኖር ጀመርኩ ስል ዳግም በራስሽ ላይ መጥፎ ውሳኔ ወስነሽ ልጃችንን አስወርዳለሁ ስትይ እንዳላጣሽ ፈርቼ ላዋራሽ ብመጣ የደከምኩለት ትምህርቴን አጣሁት። ለካ አንቺ ከሌላ ወንድ ጉዳይ ስለነበረሽ ነው ያን ያልሹ። ሄኖክ ንግግሩን መቋጨት አቅቶት ወንበሩ ላይ ቀርቅሮ እያነባ ተቀመጠ። ይሄኔ ኤልሳ በዛ ጣፋጭ አንደበቷ እንባዋን እያዘነበች አትሳሳት፣ ካንተ ውጪ ማንንም ወንድ አፍቅሬም ሆነ ወደ ህይወት ያስገብቻ አላውቅም። ሄኒ ያኔ በእኔ ምክንያት ስትባረር እኔ ጋ የቀረው ልጃችን ብቻ ነበር። እሱንም ልንመረቅ ጥቂት ወራት ቀርተውን ስለነበር ነው ላስወርደው ብዬ የነበረው። ግን አንተን ሳጣ ካንተ ያገኘሁትን አንድና አንድ ስጦታ ልጄን ማጣት አልቻልኩም። በሱ ውስጥ አንተ አለህ። ይሄኔ ሄኖክ ማመን አቅቶት የሌላ ሰው ታሪክ ታወራ ይመስል አፉን ከፍቶ ያዳምጣታል። አክላም እድሜ ላጎቴ እዚህ ዩኒቨርሲቲ ፊዚክስ ያስተምር ስለነበር ብዙ ርቶኝ ተመረቅኩ፣ ልጄንም ትምህርቴንም ሳላጣ እያለች ንግግሯን በእንባ አጅባ ስትቀጥል ሄኖክ ዶጮ የነገረው ትዝ አለው። ከፊዚክስ አስተማሪ ጋር ፍቅር ጀምራለች ብሎት ነበር። ሄኖክ ማስተዋል ሲጀምር ምላሽ አገኘ። ዶጮም ሆነ ሌሎች የኤልሳን አጎት ፍቅረኛዋ መስሏቸው ነበር። ግን እውነቱ ያ አይደለም። ጭንቅላቱን ይዞ ማመን አልነበረብኝም፣ አንቺን መጠበቅ ነበረብኝ። ግን ረፍዷል። ሂጂ ኤልሳ፣ ላይሽ አልፈልግም፣ ሂጂ ብሎ ሲጮህባት ኤልሳ ተስፋ በቆረጠ አስተያየት እንባ በሚያጎርፉ አይኖቿ እያየችው ከተቀመጠችበት ተነሳች። ይሄኔ አዎ ዳግም ህይወቴ ውስጥ አትግቢ፣ ምክንያቱም ያን ያህል ጊዜ ስጠፋ አንዴም አልፈለግሽኝም። ከሞት አፋፍ ላይ የመለሰችኝ ጸሎት ናት። ያኔ ሜላትን ባንቺ ለውጬ እንደ ጎዷት ሁሉ ዳግም መሳሳትና ጸሎትን መጉዳት አልፈልግም አለ። ኤልሳም ልትናገር ግን ለልጃችን የግድ ታስፈልገዋለህ ስትል ዶክተሮቹ መጥተው የጸሎት ቤተሰብ አሉ
አሉ። ሄኖክም በፍጥነት ወደ ሐኪሙ ቀርቦ ደህና ናት ሲል ጠየቀ። ሐኪሙም ፈገግ ብሎ ቶሎ ደርሰንላታል፣ ደህና ናት፣ ገብተህ ማየት ትችላለህ አለው። ጸሎት ተሽሏት ከሐኪም ቤት ወጣች። ራሷን ስትስት ምን ተፈጥሮ እንደነበር ግን ረስታው ኖሮ ጭራሹን አላነሳችም። እንደ ሁልጊዜዋ ደስ የሚል ፍቅር መስጠቷን ቀጠለች። ሄኖክ ግን ኤልሳን ካገኘና ልጅ እንዳለው ካወቀ ወዲህ እንደ እብድ ያደረገው ጀምሯል። ባህሪው ቂሪር ከማለት ባለፈም አይጨበጥም። ይህ ያስጨነቃት ጸሎት ታዲያ አንድ ቀን ምሽት ራት ጋብዛው ሲገናኙ ከዛ በፊት መቼ ነው የምታገቢኝ ያላትን አስታውሳ፣ ፍቅሬ ጥያቄ መልስ አግኝቷል፣ አሁን ዝግጁ ነኝ፣ ሽማግሌ ላክ አለችው ፈገግ ብላ። በዚህ ጊዜ ክው አለ፣ የገዛ ምራቋን ነቀው። ሄኖክ ምን ማድረግና ማንን መምረጥ እንዳለበት ግራ ገባው። የልጁን እናት ኤልሳን ወይንስ ከብዙ ፈተናዎች ታድጋ በስተመጨረሻ መልካም መንገድ እንዲጓዝ የረዳችውን ጸሎትን? ይህን መምረጥ ለሱ ትልቅ ፈተና ነበር። ኤልሳን ሲያገኛት በእርግጥ ፍቅሩ አገርሽቶበታል፣ በዛ ላይ ልጅ ከሱ አለው። ግን ደግሞ ጸሎት ማለት እናቱ ነች። ያላትን ፍቅር ሳትሰስት ለግሳ ከመጥፎ መስመር መልሳና መጥፎ ትዝታዎቹን አስረስተዋለች። ለዛም ነበር ልጅ እንዳለው እንኳን ነግሯት ቅስሟን መስበር ያልፈለገው። ሄኖክ በድጋሚ ጭንቀቱን ለመርሳት ሲል ማጨስና መጠጣት ጀመረ። ትምህርት ቤት ከሚሄድበት የማይሄድበት ቀን ይበልጣል። በአጭር ቋንቋ ሄኖክ ልክ እንዳለፈው ሱስ ውስጥ ተዘፈቀ። ይህኔ ነበር ጸሎት አንድ ነገር እንደተፈጠረ የጠረጠረችው። ሄኖክ ከመሸሽ ይልቅ ቀርባ ልትረዳው ሞከረች። ጸሎት በተፈጥሯ ብዙ ፈተና መጋፈጥ አትችልም፣ በዛ ላይ የልብ በሽተኛ ነች። ትንሽ ጭንቀት ይጥላታል። ለዛም ጸሎትን የሚያስደነግጣት ነገር መፍጠር የለበትም። አንድ ቀን ሄኖክና ጸሎት ሰፈር ውስጥ ተቀምጠው ጸሎት እንደተለመደው ሄኖክን ለማዝናናት የባጤ ቆጡን ትለፈልፋለች። ይህኔ ኤልሳ ሳያስቡት መጥታ ከፊት ለፊታቸው ቆመች። ትንሽዬ የሚያምር ሕፃን ልጅ ይዛለች። ሄኖክ በድንጋጤ ከተቀመጠበት ተነሳ። እኔና ልጄ ሰላም ልንድንህ የመጣ ነው አለች። ሄኖክም ጸሎት ከዚህ በላይ ከሰማች ስለምትደነግጥ የት ታቅኛለሽ እብድነሽ እንዴ ሴትዮ ብሎ ጸሎትን እየጎተተ ይዟት ሄደ። ግን እንዳሰበው ጸሎትን መሸወድ አልቻለም። እውነቱን እንዲነግራት አፋጣ ያዘችው። እሱም እንድትረጋጋ ካደረጋት በኋላ ስለ ኤልሳና ሜላት ይነግራት ጀመር። ጸሎት ኤልሳን ማፍቀሩና የልጅ አባት መሆኑን አምኖ መቀበል አቃታት። በዚህም ልትርቀው ወሰነች። ሄኖክ በድጋሚ የሚወደውና የሚያስብለትን ሰው አጣ። ዶጮም እንደ መጀመሪያው አያገኘውም። ሄኖክ ግን ያለው አማራጭ ዶጮን ፈልጎ ማግኘት ነበርና አገኘው። ስለ ኤልሳ የነገረውን በማስታወስ ዶጮ ያኔ ስለ ኤልሳ የሰማው ልክ አልነበረም፣ ማለትም ፊዚክስ ቲቸሯ አጎቷ ነው አለ። አይኖቹም ባቅርዘው ዶጮም በምጸት ፈገግ ብሎ ጓደኜ፣ እኔ ለአንተ ያልተጣራው አላቀርብልህም። ኤልሳን ምን ያህል እንደምታፈቅራ ታውቃለሁ። ለዛም አንድ እንድትሆኑ ብቻ ነበር የሚፈልገው። ለዚህም ብዬ ብዙ ለማጣራት ጥረት አድርጌያለሁ። ሄኖክ አንተ ማለት ወንድሜ ነህ። ማንም ሰው ሲያስከፋህ ማየት አልፈልግም።
ከፈለክ በዚያ ድረሻ ኤልሳቤት ሂድ ከዛ ሁሉንም ነገር ታያለ አለና በትንሽ ወረቀት አድራሻ ጽፎ ሰጥቶት ይልቅ ወንድሜ ጸሎትን በደንብ ያዛት ላንተ ህይወት መስመር የምትሆነ እሷ ብቻ ናት ብሎ ትቶት ሄደ። ሄኖክ እውነቱን ሳያውቅ ማድረግ አልፈለገም። በቀጥታ ወደ ኤልሳቤት ሄደ። እንደተባለውም የኤልሳ ግቢ ሲደርስ ማመናቃተው። ኤልሳን ሳያውቃት የደሃ ልጅ ነበረች። ፓርቲ ለመሄድ እንኳን ቀሚስ የለኝም ትል የነበረች ልጅ ዛሬ መቼስ ከሰማይ ወርድላትም ይሄ ሁሉ ሀብት አለ። በውስጡ የኤልሳቤት እጅግ ውብ የሚባል ነው። በመደመም ካየው በኋላ እውነቱን ለማረጋገጥ አንኳኳ። አንድ ጎልማሳ የክፍለ ሀገር ሰው ከፈተለት። ማንነቱን ለማወቅ ጥያቄ አሸው። የግቢው ጥበቃ ነው። ሄኖክ በሩ ሲከፈት ደንግጦ ምን ለመጠየቅ እንደመጣ ጠፋበት። ከዛም ሰውየው ምን ፈለግ ጎረምሳው አሉ። እያለ ሲርበተበት ምን አባቱ ይልብኛል ምን ፈለክ አሉ። ኤልሳን ነው ትኖራለች ሲል ጠየቀ። ሰውየውም እትየለችም ባልተቤቷ ግን አሉ አለ። ባሏ አለና ቃሉን ደገመው። አው ልጥራለ አሉ። አይተውት ግን የምር ኤልሳ ግብታ ነው ሲል በድጋሚ ጠየቀ። ምን ይላል ሄ የስንት አመቱን ነው ሲሉ ድንገት አሸብር ማን የመጣው አለ አንድ ጎርናና ድምጽ ከወደ ውስጥ። ሄኖክም እንደ እብድ ብቻውን እየወራ በመጣበት መመለስ ጀመረ። ሄኖክ የኤልሳን ማግባት አረጋግጦ ሲመለስ ላየው ሰው የአእምሮ ችግር ያለበት ይመስል ነበር። ብቻውን እየወራ ብቻውን ይስቃል። ኤልሳ ባል እያላት ለምን ወደ ህይወቱ በድጋሚ እንደመጣች ሲያስብ ግራ ይገባዋል። አሁን ብቸኛ የነበረችው ተስፋ ጸሎትም ርቀዋለች። ሄኖክ በድጋሚ ትምህርት አቆመ። ሴት ልጅ ሲያይ ይሸሻል። ብዙ በፊት የሚያውቁት ሰዎች ሄኖክ እኮ ነቀለ እያሉ ያፌዙበታል። እሱም ቢሆን ምን ቆንጆ ቢሆንምና ያየችው ሴት የምትማልልበት አቋም ቢኖረውም አሁን ላይ ግን ልብሱን እንኳን አይቀይርም። ከወር እስከ ወር ይለብሷል። ማጨስ፣ መቃም፣ መጠጣት የግሉ ሆኑ። ቁም ነገር ስራበት ተብሎ የተቀመጠለት ገንዘብ ግማሽ ደረሰ። አንድ ቀን እንደተለመደው ብቻውን እያወራና እየሳቀ ሲሄድ ጸሎት ከአባቷ ጋር ወቅት አድርግ ነበር። ስታየው ማመናቃታት። እንደዚህ ራሱን ጥሎ ይሆናል ብላ አስባ አታውቅም። ሄኖክ ልክ ሲያያት ከት ብሎ ሳቀ። ጸሎትም እንባዋን መቆጣጠር አቃታት። ወደ እሱ ስትቀርብ እሱ ግን ጥሏት ሮጠ። ይህኔ ጸሎት እዛው አስፓልት ላይ ራሷን ስታወደቀች፣ አባቷም ልጄ ብለውን በመጮህ መንገደኛውን እርዳታ በመጠየቅ አንስተው ወደ ሆስፒታል ወሰዷት። ጸሎት የልብ በሽታ ስላለባት መጨነቅና መደንገጥ የመሳሰሉት ነገሮች መራቅ አለባት ብለዋል ሐኪሞቹ። ይሄም የሚሆነው ጸሎት ደስተኛ መሆን የምትጀምረው ሄኖክን ከጎኗ ስታገኝ ነው። ይሄም እንዲሆን አባቷ ነገሩ ስላልገባቸው ጸሎት ስታገግም ስለተፈጠረው ጠየቋት። ጸሎትም እንባ ያለ ገደብ እየወረደ አባዬ ሄኖክን አፈቅረዋለሁ፣ እሱ እንደዚህ ሆነው እኔ ጥዬው ስለሄድኩ ነው፣ ፈልግና አምጣልኝ፣ ልክሰው ፈልጋለሁ አለች። አባትየውም ልጃቸውን እናትም አባትም ሆኖ ስላሳደጓት በእሷ መጨከን አይችሉምና
ሄኖክን ማፈላለግ ቀጠሉ። ታዲያ አንድ ቀን ሰፈር ውስጥ በተለምዶ ድድ ማስጫ የሚባል አካባቢ ተቀምጦ አገኙት። አለባበሱም ሆነ ሁኔታው እንኳን በልጃቸው ሊፈቀር የልጃቸው በር ጠባቂ እንዲሆን ባልፈቀዱለት። ነገር ግን አሁን ላይ ያን ማሰብ አይችሉም። ምክንያቱም ልጃቸው የሞት አፋፍ ላይ ናት። እየቀፈፋቸው ተጠጉትና ልጄ ደህና ነህ አሉት። እሱም ቀና ብሎ ገልመጥ አረጋቸውና ከኪሱ ሲጋራ አውጥቶ ለኮሰ። ይሄኔ በንዴት ጦሆ እንዳንተ አይነቱን ጋጦጥማ ልጄ ጸሎት አታፈቅርም አሉ። ሄኖክ ገና ጸሎት የሚለውን ስም ሲሰማ እንባው መንታ መንታ ይወርድ ጀመር። ሰውየውም ትተውት ሊሄዱ መንገድ እንደጀመሩ ልጃቸውና ጭንቀቷ ትዝ አላቸው። ከዛም መለስ ብለው ልጄን አድንልኝ እባክህ አሉት። ሄኖክም እርሶም ጥቅመኛ ኖት፣ ከትከትከት ሆ እርሶም እንደ ኤልሳ ጥቅም ያታልሎታል፣ ካካካካካ ትተውኝ ሊሄዱ መንገድ ጀምረው ሲያበቁ ተመልሰው ይለምኑኛል አለና እያነባ ትቷቸው ሄደ። ከዛ ቀን በኋላ ሄኖክን አየሁ የሚል ጠፋ። ጸሎት ሄኖክን እያለች ከሆስፒታል ሳትወጣ ድፍን 20 ቀን ሞላት። አባትም የልጃቸውን መድኃኒት ሄኖክን ፍለጋ ተያይዘውታል። ልክ በ24ኛው ቀን ሄኖክን አየሁ የሚል ሰው ተገኘ። በሊቢያ በኩል አድርጎ ከሀገር ሊወጣ መሆኑን የጸሎት አባት አወቁ። ለማስቆም ግን ጊዜው ረፍዷል። ያ ካልሆነ ደግሞ ጸሎት በእርግጠኝነት ትሞታለች። ምክንያቱም ጥየው ባልሄድ እንዳይሆንም ነበር ብላ ታምናለች። ይቀጥላል። ውድ አድማጮቻችን ትረካው እንዴት ነበር? በትረካው ላይ ያላችሁን ሐሳብና አስተያየት በኮመንት ግለጹልን። ከወደዳችሁት ላይክ እና ሼር በማድረግ አብሮነታችሁን አሳዩ። ሰብስክራይብ በማድረግ እና የደወል ምልክቷን በመጫን ቀጣይ ክፍል ሲወጣ በቀጥታ እንዲደርሳችሁ አድርጉ። ስለ አብሮነታችሁ ከልብ እናመሰግናለን።